ስ ማግባት አልሻም? የቆሎ ተማሪ ያንን ደሀ መሳይ ያንን ጦም አዳሪ ለነ ምሳው ድጓ ለነ ራቱ ቅኔ ከነሱ ላንዳቸው ሚስት አልሆንም እኔ። ተማሪ ተማሪ ሲሉሽ ከአውሮፓ የመጣ ዶላር መሰለሽ፣ መቋሚያው ወርቅ ነው መጠምጠሚያው ሻሽ። የተማሪው ከንፈር ማሪቱ ማሪቱ ውዳሴ ማርያሟን የደረሰባቱ። አዎ ካንቺ አታርፍም አትወድቅም በከንቱ። በሰማይ በምድር ደሞዝ የሚበላ እስኪ ሰው ጥሪልኝ ከየኔታ ሌላ። በየሄደበቱ ስሙ የሚጠራ ተናግሮ የሚወደድ ጠቆቶ የሚፈራ መምህር አይደለ እንዴ የህዝባችን አውራ? ኧረ እባክሽ ዝም በይ አካበድሽ። ወሳ ጭፈራ ቤት አይወስድ ምሽታ ያዝናና፣ አይጨፍር አይደንስ አይስም በጎዳና። ሁሌ መቅደስ መቅደስ ቅዳሴ ቅዳሴ፣ እሱን ተከትዬ ልሆን ነው መነኩሴ። ምን አልሽኝ ውድዬ? አይስም በጎዳና ከቶ ለመሆኑ ዳንስና ጭፈራ ለማን ትዳር ሆነ የማንም ቤት መራ? ደግሞ የምሽቱ የዘፈኑ ነገር አንቺ የምትፈልጊው ትዳር ወይስ አዳር? የእኔ ስርካታ የአይምሮዬ ደስታ የፍቅሬ ማርከሻ የልቤ ትዝታ ይህ ሐይቁ ገዳም ነው የውሃው ላይ ካርታ የቅኔው ቀመር ነው የእጣኑ ሽታ የድጓ ቅኝቱ የመጽሐፍ አንደምታ መላ ሰውነቴን መቶ እየወረረኝ እሱ ነው በፍቅሩ ነፍሴን የሰወረኝ። እንኳንም አልኖረኝ ቄስ ያገባ ዘመድ መንቀሳቀስ የለህ ከወደዱት መሄድ መታሰር ነው እኮ በረቀቀ ገመድ አግብቶም አይፈታ ፈቶም አያገባ ለእሱ ብቻ ትርገፍ የውበት አበባ። ይበቃሻል ውዴ እኔ እድለኛ ነኝ እሱን በመውደዴ የቀናትን ቀመር ቀምሮ የሚገፋ ሰማይን በምስጢር ቀዶ የሚሰፋ የእውቀት ሰረገላ የጥበብ ፈላስፋ ተሜን በማፍቀሬ እኔ እንዴት ልከፋ? ያልተቀነሰ ፍቅር ያልተቸረቸረ ከልቡ ውስጥ ወጥቶ ለእኔ የተቸረ ያልተበረዘ ውድ ሰጥቶኝ ስለኖረ መቼ ከፋኝና ምን የተቸገረ? ማሌት ቆመ እንጂ ፈጥኖ እየበረረ ጭፈራ ቤት ሄዶ ጥሎኝ አላደረ። አፍሽ እንዳመጣው እንደተናገርሽው ውበት አበባሽን ለብዙ ካቀድሽው አበባ እርሻ ቦታ ሂጂና አነስንሽው። ቄስ አግብቶ መኖር በፍቅር በተስፋ መታሰር ነው ካልሽኝ ልብሽ ከተከፋ የሚፈታ ይስጥሽ ወልዶ የሚጠፋ። በፍቅር መታሰር ከሆነሽ ገሃነም ተፈተሽ ኑሪልኝ እስከ ዘለዓለም። ሰላምቲያ ሂዲ ከረፈ አረባክሽ በምንቲያ ነው የሚባለው? እንደዛ ነው የሚባለው? እንግዲያውስ በምን ልምቲያ? ማን አመላካሽ? ልምጭ አምጣልኝ፣ በዛ ልምጭ እለምጣለሁ። ሄይ ቆርፋዳ ጨዋታ ታቆርፍጃለሽ። ይሁንሽ ቁርንፍድ። አያገባችሁም እናንተ። ተይ ተይ ሆ ያሳብደኝ እኮ ትንሽ ነው የቀረው። ግድ የለሽም ትገየዋለሽ። ይህን ገድየው እኔ እጄን ለመንግስት እሰጣለሁ። ይሄ ነው እንዴ? ይሄንማ ቀጥቅጭው። እኔ እኮ ያኛው ጸባያኛው ልጅ መስሎኝ ነው። ባለፈው በዚህ በኩል ሳልፍ ድምፁን ቀይሮ ድቡልቡሌ ብሎ ሰድቦኛል። ምን? አዎ ራሱ። አዎ አንተ ቅልስልስ። እሺ ለማንኛውም በፈለግኩት ሙዚቃ የመጨፈር መብት አለ። ስልኩ የራሴ ነው፣ አትሳደቡ። በድንገት ልትማታ ያልከው ልጅ በጣም ነው የገረምከኝ። ለምን ስልክህን አሰብረውም ነበር? አታየኝም ነበር እኮ።